ሰላም ሰላም እንዴት ቆያችሁልኝ ውድ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ ዛሬም እንደተለመደው በሌላ ስራ መጥቻለሁኝ ዛሬ ይዤላችሁ የመጣሁት በባለፈው ቪዲዮ ላይ ውሎዬን በሚያሳይ ቪዲዮ ላይ ማለት ነው ይሄንን የቺክን ሰላድ ሰርቼ ነበር በጣም ብዙ ሰዎች ባክሽ አሳየን እንዴት ነው ያዘጋጀሽው ቺክኑን ብላችሁኛል ስለዚህ በዛ መሰረት ዛሬ የቺክኑንም አሰራር ለሰላጣ የሚሆን ቺክን አሰራርና ሰላጣውንም ሙሉን አሰራር ይዤላችሁ መጥቻለሁ ማለት ነው እንደምትወዱት ተስፋ አደርጋለሁኝ ይህንን ቻናል ሰብስክራይብ አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ ሰብስክራይብ በማድረግ ወደዚህ ቤተሰብ ተቀላቀሉ እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትሆኑ ጋበዝኩኝ ተከታተሉ እንግዲህ በመጀመሪያ ዶሮአችን ነው የምናዘጋጀው ዶሮአችን ለማዘጋጀት እዚህ ጋር የሚያስፈልጉኝ ነገሮች በሙሉ አዘጋጅቻለሁ ነጭ ሽንኩርት በርከት ያለው ነጭ ሽንኩርት ጨፍለቅ አድርገን ቆዳው እንዲላጥልን በቀላሉ እንደዚህ ጨፍለቅ እናደርገውና ቆዳውን እንልጣለን ነጭ ሽንኩርቴን ልጬ ካዘጋጀው በኋላ ከዛ ቀይ ሽንኩርቴን እንልጣለሁኝ ቀዩ ሽንኩርት ካላችሁ ይሄ ቀዩ ባሮ የምንለው እሱን ካገኛችሁ በጣም ጥሩ ነው እኔ እሱ ስለሌለ ነው ይሄን የተጠቀምኩት ከዛ እዚህ ጋር ደግሞ የቅጠል ሽንኩርት የምንለው አለኝ እሱንም አዘጋጃለሁኝ እንደዚህ 3-4 ፍሬ የሚሆን ብቻ ማለት ነው ብዙ አይደለም ከዛ ሁሉንም አጥበን እናዘጋጃቸዋለን ለቅለቅ እናደርጋቸዋለን ሁሉንም እንደዚህ ሁሉንም ለቅለቅ አድርጌ ካዘጋጀው በኋላ ከዛ ነጭ ሽንኩርታችን እንደዚህ በመታዩት መልኩ ጨፍለቅ አደርገዋለሁኝ ከዛ ይሄ የቅጠል ሽንኩርታችንም ረዘም አድርጌ እንደዚህ ከተፍ ብቻ አደርገዋለሁኝ ቀይ ሽንኩርታችንም ልክ እንደዚህ በመታዩት መልኩ ከትፈዋለሁ ምንም ማድቀቅ አይጠበቅብንም ዝም ብለን እንደዚህ ገርደፍ አድርገን ነው የምንከትፋቸው ማለት ነው ስለማንጠቀመው ቺክናችን ጣም እንዲኖረው ለማድረግ ነው እንጂ እነዚህን አንጠቀማቸውም አብረን ለማብሰል ነው ከቺክኑ ጋር አብረን ለማብሰል ነው ከዛ የመጥበሻ ቅጠል ማዘጋጅቻለሁኝ የመጥበሻ ቅጠሌንም የምፈልገውን ያህል ካዘጋጀው በኋላ እንደዚህ ልክ በመታየት መልኩ በቃ ሁሉንም ማዘጋጅ ይጨርሻለሁኝ ቺክናችን ቺክን ብረስት ወይም ደግሞ ምንም አይነት የዶሮ ስጋ አጥንት የሌለው መሆን አለበት ማለት ነው ከዛ በሎሚ ዘፍስፌ ያጠብኩት ነው በደንብ አድርገን ማጠብ አለብን ከዛ ወስጄ አለቀልቋለሁኝ ዶሮአችንን እዚህ ጋር ውሃ ጥቻለሁኝ ውሃዬ እየፈላ ነው ያዘጋጀናቸውን ሽንኩርታችንን ነጭ ሽንኩርታችንን ቅጠል ሽንኩርታችንን መጥበሻችን ፐርስሊን ደግሞ አዘጋጅቼ ነበር ፐርስሊያችንን ሁሉንም ጨምረን ለትንሽ ደቂቃ አብረን እንዲተከተክ እናደርጋቸዋለን ከድነን 1-2-3 ደቂቃ ብቻ እንዲተከተክ ካደረግን በኋላ ከዛ የዶሮ ስጋችንን እንጨምራለን ማለት ነው ልክ እንደዚህ ከተንተከተከ በኋላ ያዘጋጀነውን አጥበን ያዘጋጀነውን የዶሮ ስጋችንን እንጨምራለን ከዛ በኋላ አንድ ሎሚ አዘጋጅቼ ነበር ሎሚውን ጨመቅ አድርጌ ጨምረዋለሁኝ እኔ ብዙ ጊዜ በርከት አድርጌ ሰራና በዚህ ፕላግ አድርጌ እሽግ አድርጌ በረዶ ቤት ውስጥ አስገባዋለሁኝ ከዛ በመፈልገው ሰዓት አውጥቼ እጠቀማለሁኝ ማለት ነው ልክ እንደዛ አድርገን መጠቀም እንችላለን ይሄንን ለምሳሌ ይሄ ሁሉ በአንድ ጊዜ አልሰራውም አንዱን ብቻ ነው የምፈልገው የቀረውን ወደ በረዶ ቤት ውስጥ አስገባዋለሁኝ ማለት ነው አንድ ጊዜ እንደዚህ ሰርተን ከ2 ወር በላይ በረዶ ቤት ውስጥ አድርገን መጠቀም እንችላለን አንዳንድ ያወጣን ቅዝቃዜውን ጠፋ ያደረገን እየተጠቀምን 2 ወር ልናቆይ እንችላለን ማለት ነው ስለዚህ በርከት አድርገን መስራት እንችላለን ከልክ በላይ ማብሰል የለብንም ከልክ በላይ ሲበስል የሆነ ግንትር ብሎ በኋላ ሲታኘክ የማይታኘክ ነው የሚሆነው ከሰላጣችን ውስጥ ስለዚህ ከልክ በላይ ማብሰል የለብንም ቢበዛ ከ30 ደቂቃ በላይ መብሰል የለበትም ማለት ነው
ከዛ ልክ እንደዚህ በቃ ከቨር እናደርገዋለን። በምታዩት መልኩ ለ30 ደቂቃ የሚሆን አብስየዋለሁኝ። ስለዚህ በቅቶታል። መብሰሉና ለመብሰሉን ደግሞ ሰዓቱ ካጠራጠራችሁ በሹኪያ ነገር ክፍት ስታረጉት በቀላሉ ክፍት ይላል። ልክ በቃ መስመር ያለው ይሆናል። ስለዚህ በእንደዛ መልኩ ማወቅ ትችላላችሁ ማለት ነው። ከዛ እንደነገርኳችሁ ዶሮውን ነው የምንፈልገው። ከዛ መረቁን ደግሞ የጨመርናቸው ነገሮች አጥልዬ አውጥቼ ሌላ ሾርባ ደግሞ ሰራበታለሁ። እሱን ደግሞ በሌላ ጊዜ ያሳያችኋለሁኝ። ዶሮአችንን እንደዚህ እንለየዋለን ከመረቁ ማለት ነው። ሾርባው አንደፋውም፣ ሌላ ሾርባ ሰራበታለሁኝ እንደነገርኳችሁ። ከዛ እንደዚህ በምታዩት መልኩ ካወጣሁኝ በኋላ እንዲቀዘቅዝ አደርገዋለሁኝ ዶሮዬን። ልክ እንደዚህ በምታዩት መልኩ ቀዝቅዞልኛል። ስለዚህ አሁን ሰላጣችንን መስራት እንጀምራለን ማለት ነው። ለሰላጣችን ኦሊቭ ኦይል አዘጋጅቻለሁ። የተለያዩ አይነት ቃሪያዎች፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ሎሚ፣ ቆንዶ በርበሬና ጨው እና ደግሞ ሰላጣ ያስፈልገናል። ዶሮአችን አለ። እነዚህን ግብአቶች አንድ ላይ አድርገን ምን የመሰለ ሰላጣ እንሰራለን ማለት ነው። ሰላጣ ለማይወዱ ልጆች ራሱ ይሄንን ሰላጣ ሰርተን ብንሰጣቸው እጃቸውን እየላሱ ነው የሚበሉት። የእውነት ነው የምላችሁ። ምክንያቱም የኔ ልጆች ሰላጣ ከማይወዱ ልጆች ውስጥ ናቸውና አይወዱም ሰላጣ የሚባል ነገርና ይሄንን ሰላጣ ግን ስሰራ በቃ ይሄንን ራሱ በልተው የሚያድሩበት ጊዜ አለ። ልክ እንደራት አቅርቤላቸው ይሄንን በልተው የሚያድሩበት ጊዜ አለና እጅግ በጣም ልጆች ራሱ ሊወዱት የሚችሉት ሰላጣ ነው። በጣም ልዩ የሆነ ጣፋጭ የሆነ ሰላጣ ነው። ዶሮአችንን ሰላጣዬ ባያችሁት መልኩ ቅንጥስ አድርጌ ከጨመርኩኝ በኋላ ዶሮዬን ደግሞ አያችሁት ልክ እንደ በቃ ልብስ ነው የሚቀድደው በደንብ ከበሰለ ማለት ነው። ስለዚህ በምታዩት መልኩ እንደዚህ እንትንልና ቦጫጭቀውና ነው የሚባለው። ከዛ ወደ እቃ ያስቀምጠዋለሁኝ። ከዛ ቀይ ሽንኩርታችንን እንከትፋለን፣ ነጭ ሽንኩርታችንን ሁሉንም ከትፈን እናዘጋጃለን። ድቅቅ አድርገን ነጭ ሽንኩርታችንን እንከትፋለን። ከዛ እዚህ ጋር በኋላ ሎሚ መጨምቅበት የሎሚ ዕቃ አዘጋጅቻለሁኝ። በዛ ዕቃ ውስጥ አድርጌ ድሬሲንጋችንን ለመስራት ማለት ነው። ቀይ ሽንኩርቴንም በምታዩት መልኩ ቀይ ሽንኩርት ሳይሆን ቀይ ቃሪያዬን በምታዩት መልኩ ከትፌያለሁኝ። የፈለጋችሁትን ነገር መጨመር ትችላላችሁ። ለልጆቻችሁ ከሆነ ልጆቻችሁ የማይወዱትን ነገር ከዚህ ውስጥ ማስቀረት ትችላላችሁ። የእናንተ ምርጫ የሆነውን ነገር ደግሞ መጨመር ትችላላችሁ። በቃ ማጣፈጥ በራሳችሁ መንገድ ማለት ነው። ከዛ አንድ ሎሚ አዘጋጅቻለሁኝ። በደንብ ጁሱን እንዲወጣ ጭምቅ ካደረኩት በኋላ ከዛ እንጨምቀዋለን። ልክ እንደዚህ በእጃችን መጭመቅ እንችላለን። ይሄ መጭመቂያው ከሌለን እንደዚህ ሎሚን ጨምቅ ያለሁኝ። ከዛ ኦሊቭ ኦይል እንጨምርበታለን። አንድ ማንኪያ የሚሆን ኦሊቭ ኦይል፣ ከዛ ጨው፣ ቆንዶ በርበሬ እንጨምራለን። ከዛ ሁሉንም ግብአቶች በደንብ እንቀላቅላቸውና ይሄንን ዳር እናስይዘውና ሌሎች ነገሮቻችንን እንቀላቅላለን። ቀንጥሰን ያዘጋጀነውን ሰላጣችንን እዚህ ጋር አለን። ከትፈን ያዘጋጀነው ሽንኩርታችንን እንጨምርበታለን። ከዛ ዶሮአችንን እንጨምራለን። ዶሮው ማተለቅም ከዚህ ማሳነስም ትችላላችሁ እንደየምርጫችሁ። ቃሪያችንን እንጨምራለን። በቃ መልኩ ራሱ አያችሁት እንዴት እንደሚያምር። በእውነት ብሉኝ ነው የሚለው። እንዲሁ ሲታይ ራሱ አያጠግብም። የእውነት በጣም ነው የሚያምረው። ከዛ ድሬሲንጋችንን ቅድም ያዘጋጀነውን ድሬሲንግ እንጨምራለን። ከፈለጋችሁ እናንተ ይሄንን ድሬሲንግ ካልፈለጋችሁ ራንች መጨመር ትችላላችሁ። የተለያዩ አይነት የሰላጣ ድሬሲንጎች መጨመር ትችላላችሁ ማለት ነው። ይሄው ሰላጣችን ይሄንን ይመስላል። ዶሮ እንግዲህ በምን አይነት መልኩ እንዳዘጋጀነው አይታችኋል። እንዲሁ ባዶ ራሱ ቢበላ ዶሮ እንዴት እንደሚጣፍጥ ልነግራችሁ አልችልም። በእውነት
አንዳንድ ጊዜ እኔ እንደዚህ ሰላጣ እየሰራሁኝ ባዶን ራሱ በልቼ የምጨርስበት ጊዜ አለ። በጣም ነው የሚጣፍጠው። ከዛ ግብአቶቻችንን በሙሉ አንድ ላይ እንደዚህ ሚክስ እናደርጋቸዋለን በደንብ አድርገን። በደንብ ከቀላቀልነው በኋላ ከዛ ሰርቭ ማቅረብ ነው የቀረን ማለት ነው። እንግዲህ ዶሮ አይደለም ሰላጣ አይደለም ዶሮ ተጨምሮበት ይቅርና እንዲሁ ራሱ ይጣፍጣል። ዶሮ ሲጨመርበት ደግሞ ምን ያህል ሊጣፍጥ እንደሚችል እንግዲህ መገመት አያቅትምና በጣም ይጣፍጣል። በተለይ ዶሮ እንደዛ አድርገን አዘጋጅተነው በጣም ነው የሚጣፍጠው። ሰርታችሁ እንደምትሞክሩት ተስፋ አደርጋለሁኝ። ሰርታችሁ ከሞከራችሁ ደግሞ እዚሁ ቪዲዮ ላይ መታችሁ አስተያየታችሁን አስቀምጡልኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። ሰብስክራይብ አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ ሰብስክራይብ በማድረግ ወደዚህ ቤተሰብ ተቀላቀሉ። እናም ደግሞ አዳዲስ ቪዲዮዎች ስለቅ ቶሎ እንዲደርሳችሁ የደወል ምልክቷን መጫናችሁን አትዘንጉ። ለዛሬ ይዤላችሁ የመጣሁት ስራ እንግዲህ ይህን ይመስል ነበረ። እግዚአብሔር ቢፈቅድና ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚህ ሰናበታችኋለሁ። ሰላም ሁኑልኝ።